በተረጋጋው ስብዕናዋ ብዙዎች ያውቋታል። በተሳተፈችባቸው በጣት የሚቆጠሩ ፊልሞች ተወዳጅነትን ካገኙ ኢትዮጵያውያን የፊልም ተዋናያን መካከል ትመደባለች። የራሷን የፊልም ጽሑፍ በመጻፍና በማዘጋጀትም ትታወቃለች። ባለታክሲው፣ አዲናስና ክስተት በተሰኙ ስራዎች መሪ ተዋናይ ስትሆን ገመናና ሰው ለሰው ድራማ ላይ ደግሞ በጥቂቱ ብቅ ብላ አይተናታል። አርቲስት ሮማን በፈቃዱን በዛሬው የፊልም ዳሰሳ ዝግጅታችን ታዲያ ስለ አርቲስት ሮማን በፈቃዱ አንድ ፕሮግራም ይዘንላችሁ ቀርበናል። እንድትከታተሉት በአክብሮት እንጋብዛለን። የዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ሮማን በፈቃዱ የተወለደችው አዲስ አበባ ካዛንቺስ ይሁን እንጂ ያደገችው 22 አካባቢ ነው። ትምርቷን ካጠናቀቀች በኋላ ያመራችው ወደ ለንደን ነው ለከፍተኛ ትምርት። ወደ 7 አመት ለሚጠጋ ጊዜ ለንደን የቆየችው ሮማን ጎን ለጎን በመማርና በመስራት ነበር የለንደን ቆይታውን ያሳለፈችው። የስደት ህይወትን ሌሎች በሚኖርበት መንገድ ማሳለፍ ያልፈለገችው ሮማን ስራ ሳትመርጥ ተሰራ እንደነበር ትናገራለች። የራሷን ሬስቶራንት ከጓደኛዋ ጋር ከፍታም እንዲሁ ስትሰራ ነበር። ሆኖም ግን የሬስቶራንት ስራ አስቸጋሪ የሆነባት ሮማን ስኪን ኬር በማጥራት ኤብሎም ካምፓኒ ተቀጥራም ሰርታለች። ሆኖም ግን የስደት ህይወት የሀገርን ያህል አልሆነላትምና ወደ 7 አመታት ከሚጠጋ ቆይታ በኋላ ጠቅልላ ወደ ሀገር ቤት መግባቷን ትናገራለች። በኢትዮጵያውያን ዘንድ ያሳወቃት የፊልም ስራ ነውና እንዴት ወደ ፊልም ዓለም እንደገባች እንዲህ ስትል ትናገራለች። ሮማን ከልጅነቷ ጀምሮ ዲያሪ ላይ መጻፍ ትወድ የነበረችው ሮማን ወደ ኢትዮጵያ ከመጣች በኋላ አንድ ቀን ካፌ ውስጥ ከሰው ጋር ተቀምጣ እያወራች በነበረበት ሰዓት ነበረ። በወቅቱ ካፌው ውስጥ ከነበሩት ተጠቃሚዎች መካከል የተወሰኑ ሰዎች በተደጋጋሚ በትኩረት ይመለከቷት የነበረው። ሁኔታው በሰዓቱ ግራ ቢያጋባትም በኋላ ላይ ግን ለፊልም ስራ እንደሚፈልጓት ይገልጹላታል። እናም የስልክ አድራሻ ይሰጧታል። በወቅቱ ውጭ ሀገራት በሚገኙ የፊልም ካምፓኒዎች እንጂ ኢትዮጵያ ውስጥ የመስራት ሀሳብ ያልነበራት ሮማን ሁኔታው አዲስ ስለሆነባት በጥርጣሬ ውስጥ ሆና ነበረ አድራሻውን የተቀበለቻቸው። ሆኖም ግን ከእለታት አንድ ቀን በተሰጣት የስልክ አድራሻ ስትደውል ተወዳጇን የጥበብ ሰው አለም ፀሐይ ወዳጁን ታገኛለች። በቃ በዚያ ሳቢያ ነው የፊልም ስራን አንድ ብላ የጀመረችው። ሮማን ፊልም የጀመረችው በክስተት ይሁን እንጂ ከዚያ በኋላ ከፊልሙ አለም መውጣት አልቻለችም። እንዲያውም የራሷን ፊልም መጻፍና ማዘጋጀት ጀመረች። ፊልም ስትጽፍም ስትሰራም አዳዲስ ሰዎችን መጠቀም የምትመርጠው ሮማን ለዚህ ምክንያት አለኝ ትላለች። ይኸውም በካራክተር ውስጥ እየኖረ ያለ ሰው ለመስራት የበለጠ ይቀለዋል ብላ ታስባለች። ከዚያ ባሻገር ወጣት ተዋንያን በሞሉባት ኢትዮጵያ በመካከለኛ እድሜ ላይ የሚገኙ የጥበብ ሰዎችን ማግኘት ስለማይቻል እነርሱንም ለማሳተፍ አላማ አድርጋ ነው የምትሰራው። ዋናው ነገር ግን ትላለች ሮማን፣ ዋናው ነገር ግን ተመልካችም ሆነ ገንዘብ ማምጣት ያለበት ተዋናዩ ሳይሆን የፊልሙ ታሪክ መሆን አለበት ብላ ስለምታምን ሁሌም በፊልሞቿ አዳዲስ ሰዎችን ማካተት ያስደስታታል። ደግሞም ተሳክቶላታል፣ ውጤታማ ሆናለች። ለዚያም ነው ታዋቂዎቹን የወንድ ተዋናዮች ያየ ሄራድንና ሚኪያስ መሐመድን የመሰሉ ከዚያ በፊት በፊልሙ ዓለም ያልነበሩ ሰዎችን ወደ ጥበቡ ዓለም በማምጣት ባለታክሲውና አዲናስ የመሳሰሉትን ተወዳጅ የአማርኛ ፊልሞች ሰርታለች። ገመናና ሰው ለሰው የተሰኙት የቴሌቪዥን ድራማዎች ላይም ለታሪክ ያህል ተሳትፋለች ሮማን። አቤት ኮሚሽነር፣ ኢንስፔክተር ፍሬዘር ሰው ቢሮ መሆኑ ስላውቅ ነበር የደወልኩት። አሁን ወጣ፣ አሁን እኔ ጋር የለም። ከሆነ ጥሩ፣ የተፈጠረው ችግር ቀጥታ ለሱ መነገር ስለሌለበት። ቆይ፣ ምንድን ነው ችግሩ? ምንድን ነው የተፈጠረው ችግር? ዛሬ ማንነታቸው ያልታወቀ ሰዎች እናቱን ደብድበው ባለቤቱን በመጥለፍ ተሰውረዋል። ምን? አዳዲስ ሰዎችን ወደ ፊልሙ ዓለም ያመጣችው ሮማን በፈቃዱ በሰራሁት ስራ ደስተኛ ነኝ ትላለች። ምክንያቱም እነዚህን ሰዎች ለጥበቡ ዓለም አበርክቻለሁ፣ እንደውም ቢችሉ እነርሱ ኮሚሽን ቢሰጡኝ ደስተኛ በሆንኩ ነበር ስትል በአንድ ወቅት ቃለ መጠይቅ ሲዳረግላት ተናግራ ነበረ። በዚህ መንገድ በጥበቡ ዓለም ውስጥ እየኖረች የምትገኘው ሮማን የፍቅር ህይወቷም ከዚሁ ከፊልም ጋር የተያያዘ እንደሆነ ትናገራለች።
ሮማን ባለታክሲው ላይ የተሳተፈውን ሚካያስ መሐመድን ካስት ያደረገችው በአጋጣሚ ነበር። መናፈሻ ስፍራ ላይ በክስተት ፊልም አድናቂዋ ሆኖ ነበር ሚካያስ በቅድሚያ የተዋወቃት። እርሱ ቆሞ አድናቆቱን ሲገልጽላት እርሷ ግን ላሰበችው ለባለታክሲው ፊልም በሐሳቧ ተስለው የነበረው ሰው ሆኖ ነበር ያገኘችው። እናም ፊልሙ ላይ እንዲሰራ ጠየቀችው። እርሱም አላሳፈራትም፣ እሞክራለሁ የሚል ምላሽን ሰጣት። ከዚያም የመስራት ፍላጎቱ ባይኖርም ፈቃደኛ ሆኖ እንደሰራው ተናገራለች አርቲስት ሮማን። ሩዋንዳ ተደል? አዎ ተደል። ስንት ነው? ተደል አስቤት ከፈለች። አስቤ 10 ብር በልህስ? ይበቃል ካልሽ አዎ ማለበል። ሜሮን ነኝ። ሜሮን አላወቅሽ? ለታክሲ ኮንትራክት ስልክ ሰጥተኝ ነበረ። ኦኬ እሺ እሺ። ሜሮን ምን ልታዘዝ? አሁን ልትመጣልኝ ትችላለህ? ይቻላል። እሺ ታንክ ዩ። የፊልሙ ተወዳጅ መሆን ታዲያ እንዲሁ የመጣ አይደለም ትላለች አርቲስት ሮማን በፈቃዱ። ምክንያቱም ፊልሙ ውስጥ ያለው ፍቅርና ኩርፊያ የእውነት ነበር። እናም ያኔ ከሚካያስ መሐመድ ጋር የተጀመረው የፍቅር ግንኙነት ቀጥሎ ወደ ትዳር አመራ። የአንዲት ሴትና የአንድ ወንድ ልጅ ወላጅ ለመሆንም በቆ። ፊልሙ ውስጥ የእውነት ፍቅርም አይናችን ምንተያየው ምናምን it was real i think እንትኑን ፊልሙን ያሳመረው ነገር 100% real እና ስንኳረፍም ልህም ስንያዝም እንቢተኝነትም ምናምን ካለ ትክክለኛው ፊሊንግ ነበርና ጠቅሞናል። በአሁኑ ሰዓት ግን ጋብቻቸው በፍቺ እንደ ተጠናቀቀ ነው እየተነገረ የሚገኘው።